ቀጣዩ ከዚህ ጋር ከተያያዘ ሌላኛው ጥያቄ ምንድነው? ሴክሹዋል ፒዩሪቲ ቨርጂኒቲ ብቻ ነው? ቨርጂንስ ከሆንኩ ድረስ በውጪ ምንም አይነት አውትሳይድ በሚደረጉ ነገሮች ፒዩሪቲ መጠበቅ ይችላል? እሱን አፌክት አያደርጉትም? እንደገናም ደግሞ ምንም አይነት ነገር ባረክ ከአንድ ሰው ጋር እስከሆነ ድረስ ኢትስ ኦኬ? ላይክ ምንም ያህል ልቅ የሆነ ነገር ቢሆንም ብዙ ሰው እስካላረኩት ድረስ ችግር የለውም የሚልም አስተያየቶች አሉ። ስለዚህ እነዚህ ነገሮች ደግሞ ችግር ካላቸው ልክ ካልሆኑ ደግሞ በመጨረሻ እዚችን ለመጠቅለል ያህል ፒዩሪቲ ዘለቂታዊነት ያለው ነገር ነው አይደለም? ላይክ ኤቭሪዴ የሚደረግ ህይወት ነው ሊሆን የሚገባው እንጂ ዛሬ ፒዩር ሆኜ ነገ ኢምፒዩር እንደዛ የወጣ ገባ ነገር መሆን የለበትም። ስለዚህ ኤቭሪዴስ እንዴት ሜንቴን አድርገን ዘለቂታዊነት ያለው ነገር ህይወት ላይፍ ስታይል ልማድ እንዴት እናረጋዋለን? ይሄንን ያቄሳስብ አሁን ወደ ልብ የሚመጡ ሁለት እግዚአብሔር ቃል ክፍሎች አሉ። አንደኛው ማቴዎስ 5 ከ27 ጀምሮ እስከ 30 ያለው ክፍል ነው። ማቴዎስ 5 ከ27 እስከ 30 እና ስላታመንዝር ጌታ ያስተማረበት ክፍል ነው። መቼም በቃ ይሄን ቃል የሰጠን ጌታ የተባረከ ይሁን አሜን። ይሄ አሁን ያምልኮም ጊዜ ነው ለኔ ማለት በቃሉ ራሱን የገለጠልን ጌታ ክብር ለርሱ ይሁን። እና አታመንዝርን ዲፋይን ያረገበት መንገድ በጣም የሚገርም ነው። እና አታመንዝር እንደተባለ ሰምታችኋል ብሎ ነው የሚጀምረው ጌታ። እና አባባሉ ራሱ የሚገርም ነው። እንደተባለ ሰምታችኋል ሲል ያው ከሙሴ ሰምታችኋል አታመንዝር ከሚለው ትእዛዝ አስርቱ ትእዛዛት ውስጥ ሰባተኛው ትእዛዝ እና እሱን ሰምታችኋል። እንደገናም ደግሞ ፈሪሳውያን በገባቸው መንገድ ሲተረጉሙት ሲያስረዱት የቆዩበትን መንገድ ታውቁታላችሁ አለና ጌታ። እኔ ግን ሃሌሉያ፣ እኔ ግን አያችሁ፣ እነዛ ህግ ተቀብለው ያስተማሩ ነበሩ። አሁን ግን የሚናገረው ህግ አውጪው ራሱ ሃሌሉያ። እኔ ግን the true intent የህጉ እውነተኛው ሐሳብ። አሁን ህግ አዋቂዎች ሲጠየቁ አንዳንድ የህጉ true intent የሚሉት ቃል አለ። የዚህ እውነተኛው የቃሉ የህጉ መንፈስ ማጋን ያለው ራሱ ህግ አውጪው ጋር ነው። እግዚአብሔር ይመስገን። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከሷ ጋር አመንዝሯል። ስለዚህ አንድ ሰው አመነዘረ ለመባል የግድ አልጋ ላይ መተኛት ወይም ከሴት ጋር መውጣት አይተበቅበትም። ሴትን ጤናማ ባልሆነ መንገድ ያየ ሰው ሁሉ lustful በሆነ ይለዋል እንግሊዝኛው፣ ምኞት በምኞት አይ ወይም ምኞት በተቀላቀለበት መንገድ ያየ ሁሉ ያን ጊዜ በምኑ በልቡ ከሷ ጋር አመንዝሯል። እና በዚህ ሚዛን سنፈተሽ ማን ነው ያላመነዘረ በህይወት ዘመን? ወይ ኒ አመንዝሬ አላቅም አይደለም እንለው፣ ግን ሴትን አይተን ልባችን የተወሰደበት እይታችን ነው። መኝታ ላይ ከምንፈጽመው ነገር በላይ የማንነታችን መገለጫ በስጋችን ያደረግነው ማለት በአይናችን። እና ምንዝርና necessarily በተለምዶ የወሲብ አካል ብለን በምንጠራው የወሲብ ብልታችን የሚፈጸመው ተግባር ብቻ አይደለም፣ እሱ የመጨረሻው ማሳረጊያው ነው። ምንዝርና የሚጀምረው ከየት ነው? ከእይታ ነው። ጤናማ ካልሆነ እይታ ልብህ ይቆሽሻል። ስለዚህ virginity አለ ብለን እሱስ ካልተነካ ድረስ ይፈልግነው ነገር መሆን አይደለም መነካካት ማየትም ራሱ አልተፈቀደ። ለጋብቻ ማየት ተፈቅዷል። አሁን እንዴት በያይቼ ነው ታዲያም እንደሚሉ ስለማቅ ማለት ነው። ለጋብቻ አነጣጥረህ ማየት ትችላለ፣ ግን ለሴክስ ከሆነ ግን እና እሱ ጋ ነው ችግሩ። እና እይታችን መፈተሽ አለበት አይደለም። እና virginity primarily የልብ ጉዳይ ነው፣ የልብ ንጽህና ጉዳይ ነው። ይሄን በሁለት መንገዶች እንድናየው ፈልጋለሁ። ይሄን ስል
physical virginity አለመ መኖሩ መልካም አይደለም ይያልኩ አይደለም በጣም የከበረ ነገር ነው በዚህ ዘመን virgin ነኝ ማለት ማፈሪያ እንደሆነ አውቃለሁ ለብዙ ወጣት ሴቶች ግን ክብር ነው ይሄ ሊታወቅ ይገባል ክብር ይፈልገ ወንድ ባይፈልግሽ ቢሰድብሽ virginityሽን ጠብቆ መኖር ትልቅ ክብር ነው እሱ እንዳለ ሆኖ ግን የvirginity መደምደሚያ እሱ ነው ብለን በልባችን እንደፈለግን ማሰብ በአይናችን እንደፈለግን ማየት እንችላለን ማለት አይደለም እንዳው ጌታ እዛው ክፍል ውስጥ ቁጥር 30 ላይ ምንድነው የሚለው ቁጥር 28ን ልናገረውና ወደ 30 መጣለሁ ቁጥር 28 ላይ ምንድነው የሚለው አይነ ብታሰናክል አውጥተ ጣላት ሙሉ አካል ሙሉ ሰውነት ሙሉ ሆኖ ወደ ገሃነም ከመትገባ ከሰውነት አንድ ክፍል ብታጣ ይሻላል አያችሁ የስጋችን ነገር ምን ያህል ሲሪየስ እንደሆነ ምን አይበት በሌላ መልኩ አይናችን ካልተቀደሰ ፍጻሜያችን የት ሊሆን ይችላል ገሃነመ ሰው ይሄን የተናገረው ጌታ ኢየሱስ ነው ህጋውጪው ስለዚህ physical virginity ወይም አካላዊ የሆነ ድንግልና መኖሩ በጣም ትልቅ ነገር ነው ሊከበር የሚገባው እንደው በቤተክርስቲያን ሴሌብሬት ልታደርገው የሚገባ ነገር ነው ብዬ አምናለሁ በወጣቶች መካከል virgin ሆኖ እስከ ትዳር መቆየትን እንደ አንድ ትልቅ በቃ ክብር አድርጋ መሸለም ሁሉ እንዳለባት ነው ማምነው እንግዲህ እናንተ ጋር ስርዓት ቢሆን ደስ ይለኛል ለምን ይሄንን ጠብቆ መኖር በዚህ ዘመን ትልቅ ፈተና ስለሆነ virgin ነኝ ማለት የሚያሳፍርበት ቸርች ውስጥ ነው ማለት እኔ ውጭ አይደለም አሁን እና ምን ሆነሽ ነው ምን የሚፈልግሽ የለም የተባለች በቃ ፕሬሸር በቃ አንዲ ቢሆን ነውና ያ ፕሬሸር መቋቋም ትሞክርና at one point በቃ ቀታታል ብቻውን ቀረች እንዳትባል የሆነ ሰው ጋር ሄዳ እና በቤተክርስቲያንን ሴሌብሬት ማድረግ አለባት ግን ይሄን ስል ፊዚካሉ ላይ ብቻ ደሞ አተኩረን የልብ ንጽህናውን መርሳት የለብንም ጌታ ከአካላዊም ባለፈ የልብ ሁኔታ ላይ ነው ትኩረት እየሰጠን ያለው እዚ ክፍል ላይ እና አይነ ጤናማ ካልሆነ በልብ ልታመነዝር ትችላለህ ለይታ ጤናማ ካልሆነና ይሄ ለሁለቱም ነው የሚሰራው በነገራችን ላይ በወንድ ስለተጻፈ ደግሞ ሴቶች አይመለከተንም አይባልም ለሁለቱም ነው የሚሰራው ወደ ወንድ ያየች የተመኘችም ያን ጊዜ አው ይሄም እንደ የሆነ ነው አይደለም ፕራክቲካሊ ምን ያው ነገር ነውና ግን ስለ ወንዶች ልናገር virginity ሲነሳ ወንዶች በቃ we are free hallelujah አይደለም የሚባለው አይመለከተም because የሴቶች ጉዳይ ብቻ እንደሆነ ነው የሚታሰበው እውነት ነው እኛ ጋር virgin እንሆናልን አይታወቅም በመርመራም በሲቲ ስካን በኤምአርአይ ለምን እንዲሆነ ለምን የሴቶች በርደን ብቻ ሆነ ብዬ ጠይቄ እንግዲህ የገባኝን ለታረም ወደፊትም ደግሞ ሌላ የበለጠ ነገር ካገኘው ለመታረም ፈቃደኛ ነኝ ግን ሲገባኝ ሴቶች ድንግልናቸው ሲጠፋ ይታወቃል በርግ በተፈጥሮ ያ ነገር የሌላቸው እንዳሉ እናውቃለን በህክምናውም የታወቀ ነገር ነው እና የላትምና ድንግልናው አለ ሰው ሰጣለች ወደሚል ጽንፍም ሁሌ መመጣት የለበትም ግን አብዛኞቹ ያው መገለጫ የሆነ ነገር አላቸው ወንዶች ጋር ስንመጣ ግን ድንግልናችን እንዳውም የበለጠ ኃላፊነት እኛ ላይ እንዳለ ይታወቅ ዘንድ ምልክት እንዳልተደረገ ነው የሚገባኝ እግዚአብሔር ነው የሚያየና ሰበብ እናደርገው እናቀርበው ማስረጃ የለም ግን እግዚአብሔር ስለሚያየን እንዳውም የበለጠ ኃላፊነት ድንግል መሆኔን
ማስረጃ ማቅረብ ስለማልችል እግዚአብሔር የበለጠ ኃላፊነትን እኔ ላይ እንደጣለ ነው ማሰብ ያለብን ወንዶች እና አለመኖሩ እንዳውም እንደ ላይሰንስ መወሰድ የለበትም ነው መልእክቱ። እንደ ላይሰንስ መወሰድ የለበትም እና ይሄን ካልኩ ዘንዳ አንድ አሁን ወደ ልብ የሚመጣ ሐሳብ እግዚአብሔር ያው ከሱ ጋር ያለን ግንኙነት በጣም ያው ይቀርበ መሆኑን የገለጠበት መንገድ ኪዳን መጽሐፍ ቅዱስ ራሱ የተከፈለው አዲስ ኪዳንና ብሉይ ኪዳን ተብሎ ነው እንደምታውቁትና የኪዳን ህዝብ ነን የኪዳን ህዝብ ነን እግዚአብሔር የኪዳን አምላክ ክብር ለእግዚአብሔር ነው። ኪዳን ራሱ ጥልቅ የሆነ መንፈሳዊ ነገር ነው ራሱን ይቻለ ጥልቅ ሰፊ ትምህርት ነውና ያ ኪዳን ነው እግዚአብሔር ለአብርሃም የገባው ኪዳን ነው ኢየሱስ ክርስቶስን ወደ ምድር ያመጣው ያን ያላቀም አለው ለያችሁ ነው ኪዳን እና ለዚህ ነው አዲስ ኪዳን የተባለው እና የአብርሃም የኪዳኑ ምልክት እንዲሆን እግዚአብሔር ከአብርሃም ጋር የገባው የኪዳን ምልክት እንዲሆን እግዚአብሔር የሰጠው ነገር መጽሐፍ ቅዱስ ላይ ስናነብ ምንድነው የሚለው መገረዝ አይደለም እና የኪዳን ምልክት የት ነው መገረዝ የሚፈጸመው በወንድ ብልት ላይ አይገርም የኪዳን ምልክት እንዲሆን እዚህ ጋር አይደለም እግዚአብሔር ይፈልገው ወይ እዚህ ግንባር ላይ አይደለም ዮሲባ ካላችል እና ይሄ ራሱ ትልቅ መልእክት አለ እና ለጌታ መሆናችን መታወቂያው የኪዳን ህዝብ መሆናችን መታወቂያው ወሲባዊ ቅድስናችን እንደሆነ ምልክት እንዲሆን ነው እግዚአብሔር ያንን ያደረ በብሉይ ኪዳን በስጋ የሆነ መገረዝ ነበር በአዲስ ኪዳን በልብ የሆነ መገረዝ ፊልጵስዩስ 3 ላይ እንደሚለን እና ይሄ ደግሞ በጣም the highest form of circumcision በመንፈስ የሆነ መገረዝ ማለት የልብ መገረዝ ኃጢያት ከውስጣችን ምን ሆኖ ተቆርጦ ያሸለፈት ነበር አሁን እና ወሲባዊ ቅድስናችን የጌታ የመሆናችን ምልክት ነው አሜን በቃ መዘመር አይደለም መፎከር አይደለም መድረክ ላይ ያዙኝ ልቀቁኝ ማለት አይደለም ወይ ደግሞ በቃ ትንቢት በስታይል መናገር አጋንንት ማስጮህም አይደለም መሆን መኖር መቀደስ መለየት የጌታ መሆናችን ከኃጢያት በመለየታችን ነው የሚታወቀውና ስለዚህ እግዚአብሔር አካላዊ መለየታችን መቀደሳችንን ይፈልጋል እንደገና በልብም መቀደሳችንን ይፈልጋል ስለዚህ እንዳውም ወደ አዲስ ኪዳን ስንመጣ ህጉ የበለጠ ጠብቆ ነው የመጣው እሱ እንድናስተውል ይፈልጋል ጠብቆ ነው የመጣው ያኔ መኝታ ላይ የሚደረገው ነገር ነበር ምንዝርና የሚባለው አሁን ግን አልጋ ላይ ብቻ ሳይሆን እንዳውም አብዛኛው ምንዝርና የሚፈጸመው በምን በሐሳብ ስለሆነ ጌታ አዛ ላይ ነው የመጣው እኔ መሆነንም ማቀው በልብ ንጽህና ነውና አዝናለሁ አሁን ክርስቲያን ሴክስ የሚሉሉ ስም ተሰጥቷል በውጭ ዓለም ቨርጂኒቲው በአካል ስካል ተነካ ድረስ መሳሳሙ መነካካቱ ዲፕ የሆነ በጣም የጠለቀ መዳራት መጽሐፍ ቅዱስ መዳራት ይለዋል መተሻሸቱ በቃ እሱ አሁን በቃ ኖርም የሆነ መጥቷል ያን ማድረግ ችግር የለውም አስሎንጋስ ፊዚካሊ ሆነው ነገር ስካለ ድረስ ይሄ ትልቅ ጥፋት ነው ውሸትም ነው እና በዚህ መታለል የለብንም ለዚህ ነው ጳውሎስ አትታለሉ አመጸኞች እግዚአብሔርን መንግስት አወርሱምና በዚህ ነገር አትሳቱ አትታለሉ ሲል ዲሲቭ የሚያረጉ የሚያታለሉ ብዙ አስተሳሰቦች ትምርቶች ይመጣሉ ሁሉ ተፈቅዶልኛል የሚሉ ኢትስ ማይ ባዮሎጂካል ኒድ እየተባለ ማለት ነው ኖ ዌይ አይሆን ቅድም አንድ ካነሳኸው ነገር ላይ ነው ወደ ቀጣይ ጥያቄ ከመግባታችን በፊት
ለጋብቻ ከሆነ ለማየት ይፈቀዳል ብለህ ነበርና አይ ቲንክ ተመልካቾቻችን የሚያስቡት ነገርስም ስለሆነ ብዬ ነውና የእግዚአብሔር ፍቃድ መሆኑን እንዴት ነው ማቀው የሚለው ነገር ምራጁስ ከመግባት ፍት ቀደም ብለሃል የእግዚአብሔር ፍቃድ መሆኑን ጠይቄ ነው ማወቅ ያለብኝ ሰው የእግዚአብሔር ፕሮፐርቲ ስለሆነ ስለዚህ እንዴት ነው እሱ ላይ መስለኛል ብዙ ጊዜ ክርስቲያን ኮሚኒቲ ውስጥ ችግር የሚፈጠረው እና እንዴት ነው የእግዚአብሔር ፍቃድ መሆኑን ማወቅ የምንችለው አሁንም ወደ ማኑዋሉ ነው የምንመጣው እና እሱ ነው የሚዳኘን ቢኮዝ ብዙ በዚህ ዙሪያ የሚነገሩ ውዥንብሮች ስላሉ ማለት ነው እና አሁን እግዚአብሔርን ፈቃድ ማወቅ ራሱ ኢሬሌቫንት የሆነበት ጊዜ ላይ ነው ደረስነው አስፈላጊ አይደለም ተብሎ ታስባል እና ሰው በቃ መውደድ ከወደድክ እና ያ ደግሞ መውደድ ኢሞሽን ነው ኢሞሽናል ፊሊንግ ማለት እንደ ጉም የሚበን ነው በነገራችን ላይ ስሜታችን ዛሬ አለ ነገ የለም ጠዋት አለ ከሰዓት በኋላ የለም እሱ ላይ ነው ዲፔንድ ተደርጎ እድሜ ልክ የሚኖርበት ኑሮ ውስጥ የሚገባው ለነገሩ ሰው በእንዲህ አይነት አካሄድ ሲገባ ወደ ትዳር አንድ እግሩን ውጭ አድርጎ እና ለዚህ ነው ፍቺም እየበዛ የመጣው እንጂ ሲሪየስ የሆነ ላይፍ ሎንግ ኮሚትመንት ውስጥ ለመግባት የእግዚአብሔር ፈቃድ መጠየቅ አለበት ግን ቅድም ያነሳሽልኝን ያልመለስኩትን አንድ ጥያቄ በዚሁ ልመልስ የተያዘ ሐሳብ ስለሆነ ማለት ነውና አንደኛ ተሰሎንቄ ምዕራፍ 4 ላይ ሄደን አንድ ክፍል እናነባለን አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 ጀምሮ እንዴት እንኑር እስከ ጋብቻ ድረስ አይደል አንዱ ጥያቄ እሱ ትልቁ ፈተናም ስለሆነ ፈተና ነው እሱን በደንብ ነው ማሰምርበት እንዳውም ጌታ የሱ መሆናችንን ቴስት የሚያረግበት ሲዝን ነው እና እንደ እድል እንደ ኦፖርቹኒቲ መቁጠር እንዳለባችሁ ወጣቶች ላሳስብ ፈልጋለሁ በቃ የጌታ መሆናችሁን በጭካኔ መታሳዩበት እና ይቻላል የጸጋው ጉልበት በእኔ ይህንን አድርጓል እነ ኢዮብ እንኳን ጸጋ የሚያድነው ጸጋ ባልተገለጠበት ዘመን የዛሬ 4500 ዓመት ገደማ ማለት ሄዳችሁ ስታነቡ ኢዮብ 31:1 ወደ ኮረዳይቱ ላለመመልከት ከአይኔ ጋራ ቃል ኪዳንን ገብቻለሁ ካን ኢማጅን ወደ ድንግሊቱ ላለመመልከት ከአይኖቼ ጋራ ኪዳንን ገብቻለሁ ለካ ከአይንም ጋር ኪዳን ይገባል በቃላይ ማለት ላለማየት እና ያውም ጸጋ ባልነበረበት ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ ባልተገለጠበት ዘመን እንኳን ተችሏል እንኳን አሁን በጸጋ ዘመን እና ይቻላል እና ያንን ፕሩቭ የማድረግ ያድል ነው ሲንግልነስ እና ሲንግልነሳችሁን ሴሌብሬት ልታደርጉት ይገባል because it's a once in a lifetime opportunity በቃ ያንን ደግማችሁ አታገኙት ምንያውም በፈልገውም አላገኘው because already አግብቻለሁ ኪዳን ውስጥ ነው ያለው ለእናንተም እንደዛው ነው ሲንግልነስ is an opportunity እግዚአብሔር የሰጣችሁ ትልቅ እድል ነው በዚያ ጊዜ በቅድስና ኖራችሁ ጌታን አስከብራችሁ መኖር ይቻላል ይቻላል ከአይን ጋር ኪዳን በመግባት ከእጅ ጋር ኪዳን በመግባት ከእግር ጋር ኪዳን በመግባት ምክንያቱም ቁጥር 30 ማቴዎስ 5 ቁጥር 30 ላይ ቅድም እመጣበታለሁ ያልኩት እጅ ብታሰናክል ምን አድርጋል ቁረጣት ስለ ምንዝርና ሲያስተምር ጌታ መጀመሪያ አይንን ጠቀሰ ከዛ ቀጥሎ ናቹራሊ ምን ጠብቀው የዮሴፍ ብልት ላይ ትኩረት አድርጎ እንዲናገር ነው አይደል የዮሴፍ ብልት ብለን እናስበው ፓርት ግን ጌታ አይንን ተናገረ ቀጥሎ እጅን ለካ እነዚህም የዮሴፍ አካሎች ናቸው እና ላለማመንዘር ወይም በወሲባዊ ቅድስና ህይወት ለመመላለስ ትልቁ ስራ መሰራት ያለበት አይንና እጅ ላይ ነው። ጌታ ማስተዋልን ይስጠን። እዛ ጋር ስራው ከተሰራ ሌላው ጋር አስቸጋሪ አይሆንም። አይን ላይ ስራ ከሰራን you know what happens አስተሳሰባችንም ላይ ነው የምንሰራው። ምክንያቱም የምናየው ነገር ነው ሐሳብም የሚሆነው። የምናየው ነው ሐሳብም የሚሆነው።
እና ለዚህ ነው እግዚአብሔር ቃል እዛው ማቴዎስ 6 ላይ አይንህ ጤነኛ ቢሆን ሰውነትህ በሙሉ በብርሃን የተሞላ ይሆናል ካለ በኋላ አይንህ ታማሚ ቢሆን ምዕራፍ 6 ቁጥር 21 እና 22 አይንህ ታማሚ ቢሆን ሲል ስለ ትራኮማ አይደለም ጌታ ያወራል ሁሌም እንደምለው ማለት ስለ ሪፍራክሽነር መነጽር ስለ ማረግ አለ ማረግ አይደለም አይንህ ታማሚ ስፒሪቹዋል ነገር ነው ታማሚ በመንፈሳዊ ነገር አይንህ ከታመመ መላው ህይወትህ ጨለማ ይሆናል ይረክሳል ማለት ስለዚህ ተሟሙተን የሚከፈለውን ዋጋ ከፍለን አይናችንን እንዲቀደስ ማድረግ አለብን መጠበቅ አለብን እንደ ሐኪም ልናገር ያው ህክምና ስንማር አናቶሚ ሁለተኛ አመት ላይ ስለ አይን የተማርነው ነገር ምንድነው አይን ማለት የአንጎላችን አንድ ፓርት እዚህ ተድቦል ብሎ ወጥቶ ቁጭ ያለ የሆነ ገመድ ተዘርግቶለት እንጂ it's part of our brain ከሌላ ሴንሰር ጓኖቻችን ይልቅ ለአንጎል የቀረበ ምንድነው አይን ነው ምን ማለት ነው ምናየው ነገር ኢሚዲየትሊ ሐሳብ ይሆናል ስለዚህ ሐሳባችንን ለመጠበቅ አይናችንን እይታችንን መጠበቅ አለብን ምናየው ነገር ሐሳብ መሆኑ ምንድነው ምን መልከታ አለ ወይ ምንድነው ሲግኒፊካንሱ ዋና ያረገው ነገር ምንድነው ብለን ስንል እግዚአብሔር ቃል አሁንም ምሳሌ 23:7 ላይ ሰው በልቡ እንደሚያስበው እንዲሁ ነው ይላል ሰው ያስተሳሰበው ውጤት ነው ህይወታችንን የሚመራው ምናችን ነው አስተሳሰባችን ያስተሳሰባችን ውጤት እና ሮሜ 12 1 እና 2ንም ስናነብ በተለይ ቁጥር 2 ምንድነው የሚለው በልባችሁ መታደስ ተለወጡ እንጂ ይናለም አትምሰሉ ስለዚህ አስተሳሰባችን ሲለወጥ ህይወታችንም ይለወጣል ስለዚህ አይናችንን ስንጠብቅ ሐሳባችንን እንጠብቃለን ሐሳባችን ማለት ደግሞ ነፍሳችን ማለት ነው ማለትም ያው የማሰብ ስራ የነፍሳችን ስራ ማለት መንፈስ ነፍስ ማለት አእምሮ ፈቃድ ስሜት እና ሐሳባችን ተበላሸ ማለት ህይወታችን ተበላሸ ማለት ነው ሰይጣን ዛሬ ላለንበት ሜስ ያበቃን የሄዋንን ምን አበላሽቶ ነው ሐሳቧን አበላሽቶ በምን አበቁል በእይታው ሄደን ስናይ ለመብላት ያማረ መሆኑን አየች አይታ ነው ዛሬ ያለንበት ሜስ ውስጥ የገባ ነው እና ሐሳባችን እንዳይበላሽ እይታችንን ሁሌ መጋረድ አለብን ኪዳን ገብተ እጅ ደግሞ እንደዛው ነው እጅ ብታሰናክል ማለት እጅ ለፖርን ንካ ንካ ቢለ እምቢ በል ቁረጠው ማለት በቃ እጅ እንደሌለው ኑር ማለት እንጂ በሰይፍ ቁረጥ ማለት አይደለም እና አይነህን ማውጣ ማለት ጎልጉላ አውጣ ማለት አይደለም ማለት ይዛ አይነት ጭካኔ ይፈልጋል ለመቀደስ ማለት አይነን እስከ ማውጣት ማለት አላይም ማለት ትልቅ ጭካኔን ይጠይቃል ስለዚህ ቀላል ህይወት አይደለም የመቀደስ ህይወት it's sacrificial በጣም ከባድ ዋጋ የሚያስከፍል ነው ግን ጸጋል ክብር ለጌታ ይሁን ጸጋል እንዴ ዮሴፍ በ17 እድሜሽ ስንት ነው 19 ካንቺ በሁለት አመት የሚያንስ ዮሴፍ ሳሮን ስንት ነው እድሜሽ 17 እሺ ባንቺ እድሜ ነው ዮሴፍ የጌታው ሚስት አብረን እንተኛ በላ ስትነዘንዘው አጋጣሚ ቆይታ አጋጣሚ ስታገኝ በቃ ጊዜው አሁን ነው ብላ ስትል you know what he said ምን እንዳለ ታውቃላችሁ በእግዚአብሔር ፊት እንዴት ኃጢያትን እሰራለሁ የሚገርም ነገር እንዲህ አይነት ማስተዋል ዘንድሮ አለ በጸጋ ድነናል ሃሌሉያ የልሳኑ አይነት ስታይሉ የድምጹ አወጣት ዘንድሮ መከራ ግን ኃጢያት የሚባል ነገር ጋር ሲመጣ ግን ሁሉም ወዲያው ነው ትጥቆ የሚፈታ ነው አይደል ዮሴፍ ግን he paid a price no በማለት በእግዚአብሔር ያየኛል ባልሽ ባይ በሱ ፊት ደግሞ ኃጢያትን ከመሰራ የፈለገው ነገር ይሁን እርቃኑን ነው የሮጠው
ማን ይሄን የሚያደርጋል ዘንድሮ? ሃሌሉያ ጌታ የሰጠኝ እድል ነው ከዚህ በለጠ። I'm sorry ይሄን ስል ግን this is where we are ሁላችን ወይ ደሞ በኋላ ንሳ አገባለሁ እንጂ ይሄን ኦፖርቹኒቲ ሚሳል አደርግ ነው የሚባለው ዘንድሮ or ማድረግ ኖርማል ሆኗል ሁሉን ነገር ማድረግ ተችሏል እና እንዲህ አይነት ጭካኔ ያኔ ጸጋ ባልነበረ ዘመን ከተቻለ ጸጋ ባልነበረ ስላችሁ ይሄ የሚያድነው ጸጋ ባልነበረበት ዘመን እንዲመቀደስ ከተቻለ ዘንድሮማ እንዴት የበለጠ መቀደስ ይችላል። ስለዚህ ይቻላል ይሄ ቃል በውስጡ የመቀደስ ጉልበት አለው። ክብር ለጌታ ይሁን። ምክንያቱም ቃልህ እውነት ነው በእውነትህ ቀድሳችሁ አላለም ጌታ? ዮሐንስ 17:17 የመቀደሳችን በቁልፉ ቃሉ ነው። ይሄ ቃል ነው የሚያጠፋን። ለዚህ ነው ኤቭሪዴ ቃል ውስጥ መሆን ያለብን ኤቭሪ ናው እንጂ በቃ። እኛ ግን አሁን ዘንድሮ አስጣሉን ቃሉን በሲስተም አስጣሉን። አሁን ወጣት እጅ ላይ መጽሐፍ ቅዱስ ማየት ተሰባ ኛ ወጣት በነበረን ጊዜ ያውም ያን ህግ ወጥ ነው እስር ቤት የሚያስከትት ነበር። ይሄንን ይዘን መታየት ክብር ነው የፈለገ ዋጋ ይከፈላል እንጂ ምክንያቱም ይሄ ነው ይሄልውና ይመሰል። አሁን ግን መጽሐፍ ቅዱስ መያዝ የሚያሳፍረበት እንዴት በጣም መንፈሳዊ ነው እንደኛ የጠረመሰ እንደኛ የገባው የለም በቃ። እና አስጣሉ በሲስተም መጽሐፍ ቅዱስ መያዝ የሚያሳፍረን ከሆነ በጌታ አይደለም አልዳን ለክርስቲያን እንዲው የረበሽን ያለ ነው። የሆነ ግቢ ውስጥ ተሰብስበን ከመረበሽ ያለፈ ትርጉም የለውም መሰብሰባችን። የነገራችን ሁሉ መሰረት የመቀደሳችን ሁሉ ምስጢር ቃሉ እና ወደ ቃሉ መመለስ አለብን። አንተን እንዳልበድል አላለም ዘማሪ? ቃልህን በልቤ ሰወር አንተን እንዳልበድል በቃ ኢትስ ዘ ኪ። እግዚአብሔርን ያለ መበደል ቁልፉ ቃሉን መሰወር ነው። ቢኮዝ ይሄ ቃል ክብር ሁሉ ለአምላካችን ይሁን። ሃሌሉያ። ይሄ ቃል ሕያው ነው የሚሰራ ሁለት አፍ ካለውም ሰይፍ ይልቅ የተሳለ ማለት በሁለቱም ወገን የተሳለ ሰይፍ ነው። ዕብራውያን 4:12 ይሄን አይደለም የሚለው? ሕያው ነው የሚሰራም ነው በሁለቱም ወገን የተሳለ ስለታም ሰይፍ ነው። እና ምን ያደርጋል? እንግዲህ ሕያው ነው ማለት ይወታል። እንዲያውም በነጭ ወረቀት ላይ በጥቁር ቀለም ስለተጻፈ ናቅ ነው እንጂ it is living ነው የሚለው እንግሊዝኛ። እግዚአብሔር ቃል ይወታል ማለት it moves አንቺ ህይወቱስ ገብቶ ማንንም መስራት የማይችለው ነገር ይሰራል እኔም ህይወቱስ ገብቶ። ለዚህ ነው ህያው ነው የሚሰራም ነው it's active ሲነገር የሚሰራው ስራ አለ ስናሰላስለው የሚሰራው ስራ አለ። ከዚያም ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ነፍስንና መንፈስን ጅማትንና ቅልጥምን እስከሚለይ ድረስ ዘልቆ ይገባል ይላል። እና የሰውን ልብ ሐሳብ ሞቲቭንም ሁሉ ይመረምራል እና ሁሉን በሚያይ ዘንድ ነገር ሁሉ ምንድነው ይላል የተራቆተ ነው። ዩ ኖ ዋት ምን ማለቱ እንደሆነ ይሄ ቃል ብትንትናችንን አውጥቶ ነው የሚፈትሽን። ሐኪም ቤት ለምርመራ ስትሄጂ ስንሄድ ወይስ ትመጡኛ ጋር ብዙ ብር አስከፍለን ብንመረምር ምን መረምረው ስጋችሁን ከዛ ያለፈ መርምረን አናቀው እነቱሽ ማትብር ኦፕራሲዮንም ብናደርግ ምናደርገው ምን ስጋን ከዛ ያለፈ ማንንም ነፍስን ኦፕራሲዮን አርጎ ያቀም መንፈስን ኦፕራሲዮን አያ። ይሄ ቃል ግን ሃሌሉያ መንፈስን ነፍስን ዘልቆ ገብቶ ይለያል ዳይሴክት ያደርጋል ሰርጀሪ ይሰራል ማለት እና እዛ ውስጥ ያለውን ቁሻ ሞቲቭ ሳይቀር ማን በምን መሳሪያ ሞቲቭን ማየት ይችላል ማለት የኋላ ሐሳብ። አንድ ሰው በጣም ጥሩ መስሎ ሊቀርብ ይችላል የኋላ ሐሳቡ ግን ምን ሆነ
አው ብዙ እህቶችን ወንዶች ሲያጠምዱ ብዙ እህቶች ሴቶች ደግሞ ወንዶችን ሲያጠምዱ በጣም በቃ ስማርት ሆነው በቃ ለስላሳ ሆነው ነው አይደለም የሚቀርቡት ያን ሞቲቭ በምንም መልኩ ማወቅ አንችልም ይሄ ቃል ግን ይመረምራል ኤክስፖዝ ያደርጋል ስለዚህ በዚህ ፊት ነገር ሁሉ ምን ይሆነ ነው የተራቆተ ነው እና ይሄ ከየትኛውም የምርመራ መሳሪያ በላይ አቅም ያለው ጉልበት ያለው ወፐን የተሰጠን እና ይሄን ቃል መጣል ለትውልዱ ትልቅ ፌሊየር ነው ትልቅ ውድቀት ነው እስተት አስተማሪዎች ያመጡብን አንዱ ጣጣ ቃሉን አስጣሉን ወይ ደግሞ የተቀላቀለ ነገር አበሉንና በቃ ተበላሸ ነገር ሲስተማችን አልሰራለ ምክንያቱም በፔትሮል የሚሰራ ነዳጅ ማለት መኪናን gas ቀላቅለን ብናጠጣው መኪናው ሄዶ ተንተፋትፎ ይቆማል በቃ this is what is happening ብዙዎች ቆማዋል ቸርች ውስጥ እና ወደ ቃሉ መመለስ ለመቀደስ በቃ እና ይሄን ቃል የሚያነሳ ትውልድ በኢየሱስ ስም ይነሳ በቃ እንደው በቃ ከኖራቹ አይቀር ወጣቶች ይሄ ለኔም ነው የምናገረው ማለት ለሁሉም እና የምር ከሆነ ይሄ የምትሰሩት ስራ ማለት ነው የሆነ ያለውን በጥቂቱ አውቃለሁ በዚህ ቤተክርስቲያን ለዛም ነው የመጣሁት ስላመንኩበት ማለት ነው ያለውን ጅምር ያለውን የተሰራ ያለውና በቃ እንደው ያንድ ሰሞን እንዳይሆን በጌታ እንደ ሰሞነኛ እንዳትሆን በቃ ደሞ ሞቅ ብላችሁ ደሞ ወደዛኛው አማረን ብላችሁ እንዳትሄዱ ማለት ነው በቃ ሁሌ የሚያምራችሁ ኢየሱስ ይሁን ምክንያቱም ቃሉ ኢየሱስ አይደል ይሄ ቃል ሪፕሬዘንት የሚያደርገው ማንን ኢየሱስ ነው በቃል ውስጥ ያለው ኢየሱስ ህይወት ነው እኔ የምነግራችሁ ቃሌ ህይወትም መንፈስም ነው አላለም ጌታ ዮሐንስ 6:63 ላይ በቃል ውስጥ ህይወት አለ በቃል ውስጥ መንፈስ አለ እና ይሄን ቃል ስታነቡት ስታሰላስሉት ስናነበው ስናሰላስለው ውስጡ ያለው ልክ ሰው መዳኒት ሲወጥ ሽፋን አለው አይደል መዳኒቱ ዋናው መዳኒት እኮ ቢጫውና ቀዩ አይደለም ውስጡ ያለው ነገር ነው ልክ እዚህ ሲገባ በትን እንደሚል ቃሉን ስናሰላስለው ስናመነጅገው ምን ማለት ነው ስናወራው ስንጫወተው የሆነ ቦታ ላይ ትርክ እና እንዴት እንደሚያዘልል ብታዩ የቃሉ መብራት እና ያ ነው ለመንገዳችን ምን የሚሆን ብርሃን ለእግራችንም መብራት ይሄንን የጣላችሁ ቀን ነው እናንተ ጉድ ሆናችሁት እና አሁን እዚህ ቤተክርስቲያን ያሉ ወጣቶች ያንዳንዳቸው ይሄን ቃል ማንሳት አለባችሁ ከጣሉበት ማለት ቃሉን ስል ይሄን ማለት ያደለም ይሄ እግዚአብሔር ቃል አይደለም እሺ መጽሐፍ ቅዱስ አውጡ ሲባል ላጥ የሚደረገው ዘንድሮ ምንድን ይሄ መጽሐፍ ቅዱስ አይደለም ይሄ ሞባይል ይሰማል አይደለም እና እዚህ ውስጥ ባይብል ሊኖር ይችላል ግን ያለው ትራንስሌሽን ትክክለኛ ነው አይደለም መፈተሽ አለበት ይሄ ባይብል አይደለም ማዝ ነው እዚሁ ባይብል አለበት የተባለው ስልክ ውስጥ ስንት እና ስንት ፖርን አለ ይለ እና እሱን ነው በኩራት ላጥ አርገን የምናወጣው እስቲ መጽሐፍ ቅዱስ አውጡ ሲላል ይሄ ባይብል አይደለም የምር የጨከነ ትውልድ ከሆናችሁ ይሄን ሃርድ ኮፒውን ይዛችሁ መታየት ሰፈር ውስጥ ፋራም ብትባሉም እንኳን ማለት ለምን ነው ማትይዙት ስለምታፍሩበት ይሄን ይዞ መታየት የፋራ ምልክት ሆነዋል የኋላ ቀርነት ዘመናዊ አይደሉም ከዚህ በላይ ዘመናዊ የሚያደርግ የለም ስላልገባን እንጂ ይሄን ዘመን አሸንፈን ሃያላን ሆነን የምንወጣው በቃሉ እንጂ በሚነግሩን ነገር አይደለምና የመቀደስ ምስጢሩ ይሄ ነው ራስን በቅድስና ጠብቆ እስከዚያ ቀን የመኖር አቅሙ ይሄ ነው እንዳውም ፕራክቲካል ወደ ሆነው ነገር ልምጣ
ያው ፖርኖግራፊ ማስተርቤሽን ሌሎች ለመመደዎች ያው ነፃ ማውጣት የሚያስፈልጋቸው ጉዳዮች ናቸው። ዴሊቨራንስ አርነት ማለትም መንፈስ ከህይወታችን መባረር አለ። ይሄ በደንብ ሊሰመርበት ይገባል። እንጂ በቃ አቁም ያለው አም ኦኬ አም ሶበር በሚል ፉከራ ማንንም ነፃ አይወጣም። ወይ ሆነ ሰው እጁን ስለጫነብንም አይደለም። መንፈሱ መባረር አለበት። ፖርኖግራፊ ያው መንፈስ ነው። መንፈስ ነው ጮህም ይወጣ መንፈስ ማለት አለቃ መንፈስ። ማስተርቤሽንም እንደዛ፣ ሴሰኝነትም እንደዛ። የወጣትነትን እድሜ ወይንም ደግሞ የሲንግልነስን ጊዜ በቅድስና ማሳለፍ በጣም ትልቅ ዋጋ የሚያስከፍል እንደገናም ትልቅ ፈተና ያለበት የመሆኑን ያህል ደግሞ ትልቅ ኦፖርቹኒቲ ወይንም እድል እንደሆነ ጌታን ለማክበር በእድሜ ዘመናችን የምናገኘው ትልቅ እድል እንደሆነ አውቀን ልንመላለስበት የሚገባ እንደሆነ ደግመን ደግመን ማጽናት እንዳለብን አስባለሁ። እና በቃ የመተራመስ ህይወት ወይ ደግሞ የመዋከብ ህይወት፣ ተስፋ የመቁረጥ ህይወት አሁን በዚህ ጊዜ የሆነ እንዳለው ማለት ነው። እና ወይ ደግሞ ሰው አጣሁ ብሎ ብቻዬን ቀረው ወይም ጓደኛ የለኝም በሚል አይነት ወከባ ውስጥ የምናሳልፈው ጊዜ መሆን የለበትም። እና በህይወት ዘመን የሚገኝ አንድ እድል ነው። ያን እድል ፕሮፐርሊ ተጠቅመን ማለፍ እንዳለብን ማሳሰብ ወዳለው። ለዛም ሮድ ማፕ እንዲሆነን አንድ እግዚአብሔር ቃል ክፍል ማየት አለብን። ያው ማኑዋሉን አሁን የምናየው እና ቅድም ያነሳነው የእግዚአብሔር ቃል ክፍል አለ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ። እና ያው ምዕራፉ ሲጀምር እንዴት እግዚአብሔርን ደስ ማሰኘት እንደሚገባ ጳውሎስ አጽንኦት እየሰጠ ያው እስከ ዛሬ እግዚአብሔርን ደስ ታሰኙ ቆይታችኋል፣ አሁን ደግሞ የበለጠ እግዚአብሔርን ደስ የምታሰኙበትን መንገድ እና ህይወት ወይንም ደግሞ መሰጠትን ከእናንተ እንፈልጋለን። እና ሌላ አልነገርናችሁም፣ በእናንተ መካከል በነበርን ጊዜ የነገርናችሁን አሁንም ደግመን የምናሳስባችሁ ይልና ቁጥር 3 ላይ ምን ይላል? ይህ የእግዚአብሔር ፈቃድ ያው እስከ ዛሬ ስንነግራችሁ የነበረው ያ የእግዚአብሔር ፈቃድ ሌላ ሳይሆን መቀደሳችሁ ነው ይላል። በቃ ለእኔ ይሄ ትውልዱ ሊከተለው የሚገባ ፍኖተ ካርታ ነው፣ በእግዚአብሔር ቤት ውስጥ ማለት ነው። መቀደስ በቃ ልንኖርለት አይደለም ልንሞትለት የሚገባ የህይወት ጥሪ ነው። በቃ እንዲህ አይነት ጨካኝ ትውልድ በኢየሱስ ስም ይነሳ። በቃ አይደለም ተቀድሶ ለመኖር ለመሞት። ምክንያቱም ጌታችን ሲናገር በኋላ ሊመጣ የሚወድ ቢኖር ራሱን ምን ያድርግ ይካድ መስቀሉንም እለት እለት ተሸክሞ ይከተለኝ ነው የሚለው። እና መስቀልን መሸከም ኢትስ ናት ፋን፣ ቀልድ አይደለም። መስቀል ማለት መሞቻ ነው። ምን አይነት ሞት የሚሞትበት? በጣም ግሩሰም፣ በጣም አሰቃቂ፣ በጣም የሀፍረት ሞት ነው ጌታ የሞተው። እና ዳት ሴም ክሮስ ነው ለእኛ የተሰጠ። መስቀሉን ተሸክሞ ይከተለኝ ማለትም እንደ ጌታ በአደባባይ አንዳንዶች እንደሚያደርጉት በምስማር እንቸንከር ማለት አይደለም። ለእኛ ምድራዊ ብልቶቻችንን እለት እለት እየገደልን ማለት ነው። ቆላሲያስ 3:5 እንደሚነግረን እንግዲህ በምድር ያሉ ብልቶቻችሁን ምን አድርጉ? ግደሉ። በቃ በመግደል ነው የምንኖሩ። እና ይህንን ላይፍ ነው ጌታ እየነገረን ያለው። እና የእግዚአብሔር ፈቃድ እርሱን መቀደሳችሁ ነው ሲል ይሄም ነው ውስጡ ያለው። ሁሌም እንደምለው መዝሙር አይደለም መቀደስ፣ ወይም ፉከራ አይደለም አም ሆሊ ምናምን፣ ይሄ ክሌም የማድረግ ነገር አይደለም። እውነት ነው፣ በጌታ ባመንን ጊዜ ተቀድሰናል። ኢየሱስ ቅድስናችን ሆኖልናል። መጽሐፍ ቅዱስ ይህንን ይነግረናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናን ቤዛነትን በተደረገልን በክርስቶስ ኢየሱስ ሆናችኋል ነው የሚለው። የሆናችሁት ከእርሱ ነው ይላል። እና ኢየሱስ ቅድስናችን ሆኖልን እና ያ የኛ በእግዚአብሔር ዘንድ ያገኘነው ፖዚሽን ነው። በቃ ያገኘነው ስፍራ ነው፣ ያገኘነው ቦታ ነው። ግን ደግሞ መጽሐፍ በተለያዩ ስፍራዎች እንድንቀደስም ያዘናል።
ለምሳሌ ኢብራና 12:4 ላይ ትቀደሱም ዘንድ ፈልጉ ይላል። pursue holiness ማለትም day to day lifeአችን ላይ በቃ የመቀደስን አጋጣሚ የፈለግን መቀደስ አለ መለየት ማለት ነው። ከኃጢአት መለየት ከርኩሰት መለየት ዓለምን አለመምሰል ተዛዝም። ስለዚህ ተቀድሰናል እንቀደሳለን። በዚህ ቴንሽን ውስጥ ነው ምን ኖረው እንጂ አንዱን ጽንፍ ወስደን ይሄ ግማሽ ወንጌል የተበረዘ ወንጌል ነው ያሰጥ ትምርት ነውና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ካለ በኋላ ከዝሙት እንድትርቁ ይላል። በድርብ ሰረዝ ነው የሚያስቀምጠው የቀደመው ትርጉም አዲሱ መደበኛ ትርጉም ላይ እግዚአብሔር ፈቃድ ከዝሙት ርቃችሁ እንድትቀደሱ። በቃ ይሄ የህይወት ዘመን ጥሪያችን ነው የምንኖርለት ጉዳይ ነው። እንዲህ አይነት የህይወት በቃ ይሄ አላለ ቪዥን ሚሽን ስቴትመንት ያለው ትውልድ እንዲነሳ በኢየሱስ ስም እግዚአብሔር ይርዳን። አው በቃ መኖሬ ለመቀደስ ሌላ ሁሉ ትርፍ ነው። ሐኪም ቢሆንም በመቀደስ እግዚአብሔርን ለማክበር በህክምና ስራዬ ተቀድሼ ማለት ነው። በዚያ ነው ክብር ለጌታ ማመጣው መልእክት ከሌላው በመልእክቴ ሰዎች ጌታን እንዲያዩ ማለት ነውና ከዝሙት ርቀን መቀደስ ደግሞ ሌላው ትልቁ የህይወት ጥሪ ነው። የመቀደሳችን ትልቁ መገለጫ ለጌታ የመልእክታችን ትልቁ መለያው ከዝሙት መራቅ ነው። የሚገርም ነው ስለመቀደስ ጌታ ሲያወራ በተለያየ ስፍራ በቃል ውስጥ primarily የሚያመጣው ሐሳብ ከዝሙት መራቅ። ዝሙት ማለት ወሲባዊ ርኩሰት ማለት sexual immorality እና ከዛ መራቃችን የጌታ መሆናችን መገለጫ ነው የመቀደሳችን መለያ ነው። እና እንዳውም ቀጥሎ ምን ይላል አሁንም ሐሳቡን አልጨረሰም እግዚአብሔርን እንደማያውቁ ሐዛብ በፍትወት ምኞት አይደለም እንጂ ይላል። የሚገርም ነው ምን ማለት ነው ጳውሎስ ፍትወት ማለት ይሄ lustful የስጋዊ ምኞት ማለት የርኩሰት ምኞት እና እንደዛ አይነት አካሄድ እንደዛ አይነት ምልልስ የህይወት ምልልስ እግዚአብሔርን የማያውቁ ሰዎች መገለጫ ነው። አንድ ሰው ወሲባዊ ርኩሰት ህይወት የሚለማመድ ከሆነ ጌታን አያውቀውም ማለት በቃ አውቶማቲክ። እና ምን ይያልኩ ነው አሁን ቸርቹስ ጌታን የማያውቅ ህዝብ ብዙ ነው ግን ይዘምራል ትንቢት ይናገር መገለጥ ያመጣ ግን ጌታን አውቀውም በእግዚአብሔር ዘንድም ውቅና የለውም። ማቴዎስ 7 እዚህ ለናል እዚህ ላይ አይደል በዚያን ቀን 7:21 ላይ ብዙዎች ጌታ በስምትን ቢትን ግን ጌታ ምን ብሎ ነው የመለሰላቸው አላውቃችሁም አይደለም አላወቅኳችሁም አይ ኔቨር ኖው ዩ አውቂያችሁ አላቅም። ትንቢት ስትናገሩ እነት ነው በስሜ ተናግራችኋል በእኔ ዘንድ ያንንም ውቅና አንነበራችሁ። እና እንዲህ አይነት ላይፍ አይደለም እንድንኖር የተጠራ ነው። እግዚአብሔርን የማወቅ ህይወት ነው። እግዚአብሔርን የማወቅ ህይወት የጌታ የመሆን ህይወት ደግሞ መቀደስ ነው መገለጫው መለየት በቃ። እና ስለ ወሲባዊ ቅድስና ምናወራው ለዚህ ነው በቃ የእውነተኛ ክርስትና መለያ ነው። ኦቴንቲክ የሆነ ክርስትና ፌክ ክርስትና ብዙ ስላለ ነው ይሄን ቃል የምጠቀመው። ኦቴንቲክ የሆነ ሲፈተሽ ፎርጅድ ያልሆነ ክርስትና መገለጫው ቅድስና ማለት የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና እና ቅድስና ሊለያዩ አይችሉ። ክርስቲያን ከሆንክ መቀደስ ግዴታ። ከተቀደስክ ክርስቲያን በቃ። መቀደስ ማለት ደግሞ ለጌታ መለየት ማለት የጌታ የክብር ቃል መሆን ማለት ለሰይጣን መጠቀሚያ ለመሆን። መቀደስ ደግሞ መገለጫው የአይን ቅድስና የጆሮ ቅድስና የእጅ ቅድስና የወሲብ ብልት ቅድስና የእግር ቅድስና የአንደበት ቅድስና ማለት እና በዚህ የተገለጠ ህይወት ነው ጥሪያችሁ ነው ሚለንና ከዛ ቁጥር 5 ላይ በጣም የሚገርም ሐሳብ አለ። እና ከናንተ አሁንም በነጠራዝን የተቀመጠው ከናንተ ያንዳንዱ የራሱን ዕቃ በቅድስናና በክብር እንዲያገኝ ያውቀዘን። ከናንተ ያንዳንዱ የራሱን ዕቃ ነው የሚለው የራሱን ዕቃ። እቺ ፓርት ብዙ ጊዜ ተዘላ ነው የምትታለፈው ማለት ባላየ እንድትሉት አለ አይደል ባላየ አላየሁም እ ባላየ እንደምትሉት ማለት እና ምን ማለቴ ነው ትታለፋለች። ትርጉሙን በትክክል ሳንረዳ የራሱን ዕቃ ምን ማለት እንግዲህ የራሱን ዕቃ ይላል መጽሐፍ እና የራሱን ዕቃ ሲል ምን ማለቱ ነው ተብሎ አይጠየቅም እንግዲህ ሁሌ ማቀርበው አርግመንት ነው። እና ምንድነው የራሱን ዕቃ ሲል መጽሐፍ መንፈስ ቅዱስ ምን ለማለት አስቦ ነው? አያችሁ
እግዚአብሔር የጠራለት ቅድስና ነው ማለትም እግዚአብሔር ፈቃድ መቀደሳችን ነው እሱም ደግሞ መገለጫው ከዝሙት ምን በመሆን በመራቅ ነው ሁለተኛ ደግሞ እግዚአብሔርን እንደማያውቋዛ በፍትወት በመኞት ባለመመላለስ ነው ሶስተኛው መገለጫው የራስን እቃ በቅድስናና በክብር በመያዝ ነው ያ እቃ ምንድነው ለሚለው መልስ እኔው ልናገረው እቃው ሌላ ሳይሆን ብልቶቻችን to the point ልናገረው የወሲብ እቃችን ማለት ክፍሉ ስለወሲባዊ ቅድስና ስለሚናል እግዚአብሔር የሰጠን የወሲባ ካሎች በቅድስናና በክብር መያዝ አለባቸው በቃ የመቀደሳችን መገለጫ ያ ስለሆነ ሐሳቤ ግልጽ ነው እና እንዲህ ነው እንድንኖር የተጠራ ነው እና በሲንግልነስ ጊዜ ሆነ በጋብቻም ህይወት ውስጥ this is the norm the normal christian life ትክክለኛው የክርስትና ህይወት ምልልስ በነገራችን ላይ ክርስትና የህይወት ምልልስ ነው አይደለም ተመላለሱ አይደለም የሚለው ጳውሎስ በፍቅር ተመላለሱ በቅድስና ተመላለሱ የህይወት ምልልስ ነው ማለት it's a walk it's a life a walk of life የምናደርገው ነገር ሁሉ ነው በቃ into consideration ወይም ግምት ውስጥ መግባት ያለበትና የራሱን እቃ በቅድስናና በክብር ይጠብቅ ሲል የወሲብ አካሉን በቅድስናና በክብር ያዝ ማለት ይሄ ነው our mission statement እግዚአብሔር እንዲህ አይነትን ትውልድ ያያል በክርስቶስ ስሙ የተባረከ ይሁን እና ጌታችንን በመስቀል ጣሩ ላይ ያየው ትውልድ እንዲህ አይነት ትውልድ ነው ኢሳይያስ 53 የሚነግረን ይሄን ነው ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ያ ዘር ማለት ኃጢአትን ያሸነፈ ዘር ለኃጢአት ያልተንበረከከ ዘር በየቦታው ትጥቁን የማይፈታ ያዘር ማለት በመስቀል ላይ ያየው ያዘር ዛሬ ሌላ አይደለም እኛ እንድንሆን ነው ጌታ የሚፈልገው ያዘር ይነሳ በኢየሱስ ስም አሜን እና ብልቶቹን የማያረክስ ማለት ነው አይኑን የማያረክስ እቃው ዮሴፍ እቃ ማለት ነው ብያለሁ እና በዋነኝነት ዮሴፍ አካል ምንለው ብቻ ሳይሆን ያው በጥናታችን ላይ በውይይታችን ላይ እንዳየነው አይንም ዮሴፍ እቃ ነው ዋንኛ የምንዝርና መስመር ስለሆነ እጅም ዮሴፍ እቃ ነው እና ለፍቅር ልንጠቀምበት እንችላለን በትዳር ውስጥ ለወሲብ በአንጻሩ ደግሞ ለርኩሰትም ልንጠቀምበት እንችላለን እግርም እንደዛው ሰው በእግሩ ሄዶ አይደለም የሚረክሰው እና ስለዚህ እቃችንን አዲሱ ትርጉም ሰውነታችንን ብሎ ነው የሚያስቀምጠው ሰውነታችን ያንዳንዱ ሰው ሰውነቱን በቅድስናና በክብር ያዝ በቅድስና ማለት ከርኩሰት በተለየ መንገድ በክብር ማለት ባልተዋረደ ለሰይጣን ጥቅም ባልዋ በማይሰጥ መንገድ ይመላለስ ይላል ግን ይሄ ሐሳብ ሌላም ደግሞ ተጓዳኝ ሐሳብ አለው መጽሐፍ ቅዱስን ስናጠና ይሄ የራሱን እቃ በቅድስናና በክብር ያገኝ ዘንድ የሚለውን ሐሳብ አንዳንድ ትርጉሞች እንደዚህ ብለ ያስቀምጡታል ሁለቱም ጎን ለጎን የሚሄድ ትርጉም ነው ምን የሚል ነው እያንዳንዱ ሰው የገዛ ሚስቱን በቅድስናና በክብር ያገኝ የሚልም ሐሳብ አለ የህይወት ምልልስ ብቻ ሳይሆን እጮኝነት ወይንም ሚስት የማግኘትን መንገድ ቅድስናና ክብር የተሞላበት መንገድ መሆን አለበት for that matter የትዳር ጓደኛን የማግኘው መንገድ ቅድስናና ክብር የሞላበት መሆን አለበት ዘንድሮ ሰው ሚስትን ለማግኘት ፈትሾ ነው ሞክሮ ነው ተጣጥመናል ወይ ኖ እሱ አይሰራም ማለት ይሄ ቃል ያፈርሰዋል ሴትን በፍተሻ መልክ መገናኘት ማራከስ ነው የሴትን ስብእና ማለት የወንድን ስብእና ማራከስ እና በዚህ መንገድ የጋብቻ ተጓዳኝ ወይንም ደግሞ የትዳር ጓደኛን ማግኘት አልተፈቀደም ቅድስና በጎደለው መንገድ እርስ በርስ በመነካካት በመሳሳም ፍቅር እንገላለጥ በሚል ተገቢ ባልሆነ አይነት መንገድ ሚስትን ማግኘት አልተፈቀደም ስለዚህ ሁለት ሐሳብ ነው ያለው ይሄ ክፍል ብልቶቻችንን በቅድስና መጠበቅ እንደገናም ደግሞ ሚስትን የምናገኝበት የትዳር ጓደኛን የምናገኝበት መንገድ ቅድስናና ክብርን የተሞላ መሆን አለበት ለምን ሲል ቁጥር 6 ላይ በርኩሰት የሚመላለሱትን እግዚአብሔር ይበቀላል
ይሄ አይነት ወንጌል አሁን አይሰበክም። እግዚአብሔር ኃጢያትን እንደሚቀጣ ማንንም ሲሰብካት ሰሙ። ምክንያቱም የተቀየጠ የተበረዘ ወንጌል ነው ዘንድሮ ያለው። ስለ ኃጢያት ሳይነገረው ትውልዱ እንዲሁ እንደዘለለ ነው የሚወጣው ከየጉባኤው። ሲጀመር ለአምልኮ ማለት ለጋራ አምልኮ ስንገናኝ መሆን ያለበት ነገር እኮ ምንድነው? ከዚህ የወንጌል ትምህርት ተወስዶ በቃ የኛ የኑሮ አጥር ይሄ ነው፣ በቃ በህይወት ምልልሳችን ወቅት ከዚህ ማለፍ አይቻልም፣ ከዚህ ካለፍን ኃጢያት ነው፣ ኮንሲኩዌንስ አለው፣ መዘዝ አለው ተብሎ ነው ሊነገረን የሚገባው። እሁድ ስንሰበሰብ ወይም ሌላም ጊዜ ማለት ያንን የማጽኛ ጊዜ ነው። ኃጢያት መሆኑ በግልጽ እየተነገረ ማለት ነው። እንዲህ ማድረግ በእግዚአብሔር ዘንድ ቅጣትን ያመጣል። ምክንያቱም አምላካችን የሚባላ ምንድን ነው? እሳትም ስለሆነ ማለት ነው። የፍቅር አምላክ ብቻ አይደለም ዘንድሮ እንደሚሉን። እና ያንን ሳይድም ማሳየት አለብን። እና ያው ተጽፏል አስቀድመን እንዳልናችሁ እና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ ምን የሚያደርግ የሚበቀል ነው። እግዚአብሔር የሚበቀል አምላክ ነው። በአዲስ ኪዳን ተጽፏል እንደ ቃሉ የማይኖሩ በማይቀደሱ ላይ እግዚአብሔር በፍርድ ይገለጣል። እግዚአብሔር የፍርድ አምላክም ነው፣ የፍቅር አምላክ ብቻ አይደለም። ሙሉ ወንጌል ሁለቱንም ማሳየት መቻል አለበት። እና ከዚህ የተነሳ ነው መቀደስ የምንችለው። በቃ እና ቁጥር 7 ላይ ምን ይላል? ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። በቃ የመጠራታችን መሰረቱ ራሱ ምንድን ነው? ቅድስና። ከቅድስና ውጪ መመላለስ አንችልም። በቃ ፍሬምወርኩ፣ የጥሪያችን ፍሬምወርክ ራሱ ቅድስና ነው። እና ቅድስናን የምናዘገይበት ለነገ የምናቆይበት ከህይወታችን የምናወጣበት ቅንጣት ቅጽበት ሊኖር አይችልም። በቃ አብረ ማለት ኢትስ ፓርት ኦፍ አወር ላይፍ ፓርተን ፓርሰል እንደሚሉት ፈረንጆቹ፣ ማለት ልንነጥለው አንችልም። የሆነ ቀን በቃ ቀደሳለሁ እስከዛ ፈታ ልበል የሚባልበት ጊዜ የለም ዘንድሮ እንደምናደርገው። እና ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል ብሎ ይህን ሀሳብ ልናገርና ልጨርስ። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ ብሎ ነው የሚጨርሰው። ምን ማለቱ ነው? እንዲህ አይነቱን የቅድስና ትምህርት የሚቃወም መልእክቱን ያመጣውን ሰው ሳይሆን መንፈስ ቅዱስን በእናንተ ውስጥ እንዲኖር የሰጠውን እግዚአብሔርን ነው የሚቃወመው። እና ግጥሚያው ከእግዚአብሔር ጋር ቅድስና ትምህርት ዘንድሮ የተጠላ ነው ታውቃላችሁ። ስለ ቅድስና መናገር ስትጀምሩ ሰው ሁሉ በቃ ዲስከንፈርት ይሰማዋል አይደል? በቃ የምን ማካበድ ነው እንዲህ አይነት ትምህርት እኮ አይደል እየተባለ ጥሎ ይወጣል። ሰው ማዛጋት ይጀምራል። ገና በቃ እንትኑ ጉባኤው መንፈሱ ሲቀየር ታያላችሁ። ለምን? ችግር የለውም እየተባለ ነው አይኖረው። እና ኦልሬዲ ሲስተሙ ተበላሽቷል። ውስጡ የገባ ጤነኛ ያልሆነው ትምህርት ያመጣው ኢቨን ስትራክቸራል ብሬን ቼንጅ አለ። ከዛ ትምህርት የተነሳ የመጣ ፊዚካል ቼንጅ ነው የምላችሁ። እና ምክንያቱም ያ አይነት ጤናማ ያልሆነ አስተሳሰብ አንጎል ላይ ራሱ የሚያመጣው ተጽዕኖ አለ። እንግዲህ ጌታ ፈቅዶ ስለ አዲክሽን እና የተለያዩ ነገሮች ስናወራ እንመጣበታለን። ምን እያልኩ ነው? ባጭሩ የእግዚአብሔርን ፈቃድ እንዴት ነው የምናውቀው? እሱ ምናልባት በሌላ ጊዜ እንመጣበታለን። ወይ በዚሁ እንጨርሰ ይሆን? ይሄንን ሌላ ጊዜ ስለማናነሳው ባጭሩ ልናገር እና በቅድስናና በክብር ነው የትዳር ጓደኛችንን ማግኘት ያለብን የሚለው ሀሳብ እንደተጠበቀ ሆኖ ፈቃዱን እንዴት ነው የምናውቀው? የመጀመሪያውና ዋናው ነገር እግዚአብሔር ፊት በመጸለይ ጊዜ ወስዶ በመጸለይ በመጠየቅ ማለት ነው። ጌታ ፈቃድህ ነው ወይ ተብሎ ተንበርክኮ በመጸለይ እና የሆነ ቦታ የሆነ ጊዜ ጌታ ፈቃድህ ነው ወይ በሚል አይደለም። ጊዜ ተው ሲሪየስሊ ጾም ጸሎትም ወስደን ቢኮዝ የእድሜ ልክ ቁርኝት ነው ከማይሆን ሰው ጋር 20 30 40 ዓመት ለመኖር ለእኔ ሁለተኛ መዳን ነው። እዛ ጋር ፌል ካረግን ኢቨን ክርስትናችንም ላይ ትልቅ ችግር ሊመጣ ይችላል። ብዙዎች ጌታን ትተዋል በትዳር የተነሳ ያልሆነ ነገር ውስጥ ገብተው እና ስለዚህ ትልቅ ውሳኔ ስለሆነ እንዳውም
ወጣቶች በሲንግልነስ ጊዜ አንዱ ሊሰሩት የሚገባው ነገር ስለዚህ ጉዳይ መጸለይ። ሁሌ ወጣቶችን ሳስተምር እስቲ ስለ ትዳር እየጸለያችሁ ያላችሁ ብዬ ጠይቃለሁ። እና ሁሉ ሰው እና መሳቅ ጀመረ። እና ጃንደረቦች ናችሁ ብዬ ጠይቃለሁ። ለማግባት የምታስቡ ከሆነ you have to pray በየቀኑ ጸልዩ ማለት ላይሆን ይችላል። በለጋድም ጀምሮ መጸለይ ግን ጥሩ ነው። እንዴ ዘንድሮ ስንት ችግር ውስጥ ያለ ወጣት እኮ ነው ያለው። ከዛው ውስጥ ጌታ ትክክለኛውን ሰው እንዲሰጠን ጸልየን ጾም ጸሎት አመጣን ነው። because ብዙ ችግር ያለበትን ሰው ትዳር ውስጥ ይዘን ገባን ማለት ተያይዘን ገደል ውስጥ ነው የምንገባው። ይሄን እያየን ነው እና መጸለይ ያለበት እና እግዚአብሔር ደግሞ በመንጸልይ ጊዜ በቃሉ ይናገራል። እና በጣም የተረጋገጠ የቃሉ የፈቃዱ ማወቂያ መንገድ ቃሉ ነው። በርግጥ ከበደና አግቢ ወይ ደግሞ አየለችን አግባ የሚል የተጻፈ ነገር የለም። ግን እግዚአብሔር በቃሉ መናገርን ያውቀበታል። ይሄን አውቀዋለሁ ስለማቀው ነው መናገረውና ለኛ በሚገባን ያው ድምጹን ለምናውቅ በሚገባን መንገድ በጎቼ ድምጼን ያውቃሉ ስለሚል ሁሉም በግ ድምጹን እንዲለይ ተደርጎ ድል ተሰጥቷል። መንፈስ ቅዱስ በውስጣችን ስላለና በቃሉ ሲናገረን እንለያለን ያባትን ድምጽ። እና ይሄ ድል ተሰጥቷል። እግዚአብሔርን ፈቃድ ቃሉን በማጥናት ውስጥ ህይወት ውስጥ ካለን አንዱን ቃል ተጠቅሞ ጌታ ለዛ ጥያቄያችን መልስ የሚሆንን ነገር ያመጣል። ግን ይሄ ቃል የትመሆነዋል ልባችን ውስጥ መቀመጣለን። አያችሁ መጸለይና ቃሉን በማጥናት ህይወት ውስጥ ይያለን ጌታ ከቃል ውስጥ አውጥቶ ሊናገረናል። እና ያን የሚያጸና ደግሞ በድምጽ ሊናገር ይችላል በራይ ሊናገር ይችላል እንጂ እንደ ዘንድሮ በትንቢት አግባት ገሊትን እየተባለ በመደባ አይሆን። ይሄን የሚያሳፍር ነገር ያያየን ስለሆነ ማለት ነውና የህይወት ጓደኛ እድሜ ዘመን ጓደኛን ለማግኘት ዋጋ መከፈል እንዳለበት አምናለሁ። ማለት ብር ማለት አይደለም ጊዜ በቃ የጸሎት ጊዜ እና የጥበቃ። ከዚያም እግዚአብሔር በሁኔታዎችም ይናገራል። ሁኔታዎች ስል በቃ ፈቃዱ መሆኑን ለማሳወቅ እግዚአብሔር በጣም አስቸጋሪ ነገሮች ማይመስሉ እናሷል ንጋባ ብለን ነበርን እናሳቢ በጣም ከባድ ፈተናዎች በህይወታችን እየመጡ ማለት ነው። እና ግን እግዚአብሔር ነዛን ነገሮች መልካስ ይዞ የማይታለፉትን ነገሮች አሳልፎ ወደ አንድነት አምጥቶናል። እና እንዲህ አይነት ሌላው በልብ ሰላም ይናገራል ጌታ። መንፈስ ቅዱስ የሚናገርበት ትልቁ መንገድ የልባችን ሰላም ነው። አምሮን የሚያልፍ እግዚአብሔር ሰላም ልባችንና ሐሳባችን ይጠብቃል። እና የእግዚአብሔር ፈቃድ የሆነ ሰው ሲመጣ ወደ ህይወታችን ደስታ ይኖራል ሰላም። ይሄ ፍቅር ይሄ ሮማንሱን አይደለም ይያልኩ ያለው እግዚአብሔር ሰላም እንጂ ሮማንስማ ሰው ለማዳቆ ነው። አንድ ቀን ካንድ ሰው ጋር ከዋለ ይለምዳል ከዚያ ፍቅር ይላል እሱ በማግስቱም ከሌላ ጋር ደሞ ከዋለ እንደዛው። እና አንዳንዱ 5-6 ያዛል አሁን ይፈተሽ አይደል ሁነት ነው አዎ በቃ ለክፉ ጊዜ ብሎ ያስቀመጠ ይመስል ማለት ነው። እና ይሄ ባይሆን ይሄ እየተባለ ማለት ነው። እና አንዱ እንደዛ ብዙ ያዘና ከዚያ ጌታ ፍጽ ሊጸልይ ቀረባሉና የትኛውን ታግባ ብሎና ሲጸልይ ጌታ ነብይ ላከና እንግዲህ ወደ 10 ይደርሳሉና እንዴ ያለው ጌታ የሰራዊት ጌታ እግዚአብሔር እንዲህ ይላል ህዝቤ ልቀቅ። እና እንዴ መባል የሚያስፈልጋቸው አሉ እግዚአብሔርን ህዝብ ያዙ ማለት ነው። እውነት እኮ ነው። እና እዚህ ምዛም ይዘው ያሉ አንዱን በፌስቡክ አንዱን በኢንስታግራም አንዱን በቴሌግራም አንዱን በናምን ያረጉ ማለት ነው። እና ይሄ መቆም አለበት። እግዚአብሔር አንድ ሰው ነው የሚሰጠው። እና ለዛ አንድ ሰው ተክተን መጸለይ አለብን። ይሄን ፈቃዱን እንዳወቀን መጀመሪያ የምናደርገው ነገር ለቤተክርስቲያን ሄደን ማሳወቅ ይሄ ነው ማሰሪያው። እግዚአብሔር ይመስገን። ውድ ወጣቶች ከዶክተር ጋር በነበረን ቆይታ እኛ በጣም ተጠቅመናል እናንተም ተጠቅማችኋል ብለን እናስባለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።